سلام دنا استلين بملاو علم يمتغنيو يتوددعچو يا امارا ميديا ماكل تكتاتيو كملاو علم ياسباسبناچون ليلتو يونالو ياناچو زيناچو يقربيالو زيناچو غارا برهانو سيلين يا لما كسس مبتاعچو بتنساباچو يزبطو كياش لاي يا شبرونجل كسم مسرتو تغلصا يا لما كسس مبتاعچو بتنساباچو يزبطو كياچو نا يكل مكرويت ابارات لاي اقابيهج يا شبرونجل كسم مسرتو تغلصا اقابيهج يا شبرونجل كسم مسرته سيون يا كسم مزغبو لتكساشوچم هنا لتبقاچو سايدرس بميديا مغلصون تاوقوال يا فيدرال اقابيهج يا لما كسس مبتاعچو بتنساباچو يزب تمراجوچ يونو اتو كريستيان تادله اتو يوهانس بوايلو نا دكتور كاسا تشاغر لاي يا شبرونجل كسم مسرتو استاوقوال اقابيهج كسم مزغبو كاكاتتاچو 52 تكساشوش مكاكل بهلونا تغلو لا يالوت فانو اسكندرنا غانا 40 فانو زمن كاسي اندميگنيو بتم تاوقوال اكابيگ بكسو انداسفرو تكساشوچو يپوليتيكا روتاچون بهايل ماسفصم بماسب بهبو يتقواقمون يي امارا فانو اندنت مكربيت علاماوچ لماسفصمنا يي امار حزب رستوچ ناچو يميلواچون اكابيوچ بهوتادرا هايل ماسملس يتدراجو اندنبرم گلزوال تكساشوچو كا 1100 بلاي لميونو يزت هايل ابالاتنا سيفيلوس موت انديوم 5689 بلاي አራሚዎችን በማስመለጥ ወንጀል እንደከሰሳቸውና ተጠያቂ ማድረጉንም አስተውቋል። የአማራ ፋኖ በጎጃም ከትግሉ ጎን ለጎን ለተጎዱ ወገኖች ለሰብአዊ እርዳታ ድጋፍ አሰባሳቢ ግብረ ኃይል ማቋቋሙን አስተዋወቀ። የአማራ ፋኖ በጎጃም በመሪው አርበኛ ፋኖ ዘመነ ካሴ በኩል ባወጣው መግለጫ እንዳስተዋወቀው የአማራ ፋኖ በጎጃም አደረጃጀት ለተጎዱ ወገኖች ለሰብአዊ እርዳታ ድጋፍ የሚውል ሀብት የሚያሰባስብ የገቢ አሰባሳቢ ጊዜያዊ ግብረ ኃይል ማቋቋሙን ገልጿል። በአርበኛ ፋኖ ዘመነ በኩል በተሰጠው መግለጫ እንዳስተዋወቀው የአማራ ፋኖ በጎጃም ባለፉት 34 ቀናት በአዲስ መንፈስ ከትትባለ ሐሞትና ቁርጥ ባለወኔ ከወሎ ወንደርና ሸዋ የፋኖ አደረጃጀቶች በመቀናጀትና በጥቅሻ በመናበብ ደማቅ ታሪክ እየጻፈ እንደሚገኝ ገልጿል። በመሆኑም የአማራ ፋኖ በጎጃም በሚንቀሳቀስባቸው አካባቢዎች ለተጎዱ ወገኖች ድጋፍ ማሰባሰብ በማስፈልጉ የጠኛ አባላት ያሉት ጊዜያዊ የድጋፍ አሰባሳቢ ግብረ ኃይል ማቋቋሙን ይፋ አድርጓል። በዚህም መሰረት የድጋፍ አሰባሳቢ ግብረ ኃይሉ ዶክተር ሰማሃን ጋሹ ሰብሳቢ፣ ኢንጂነር አንተነሽ ፈራው ጻፊና ጋዜጠኛና አክቲቪስት ተስፋዬ ወልደስላሴ ቃል አቀባይ መሆናቸውንም አስተውቋል። ከአማራ ፋኖ በጎጃም የተሰጠ መግለጫ ትግላችን የነብርን ጭራ በማያስ ተጀምሯል። በትውልድ ላስጨራሽ ግብግብና ተጋርሎ ነብሩ ወዳሮ ያሳማነት ተቀይሯል። ሙሉ በሙሉ ጥለልም ፎክር ጥቂት ብቻ ቀርቶናል። የመጨረሻው ድል አዳራሽ ታዛ ላይ ቆመናል። እዚህም እዚያም የተጠራቀሙ ድል ወታደራዊ፣ ፖለቲካዊ፣ ዲፕሎማሲያዊና ኢኮኖሚያዊ አቅማችንን ወደ አንድ ቤትና ቋት የማሰባሰብ ሂደት በፍጥነት እየተከናወነ ይገኛል። ከፈጣሪ ጋር እጅግ በቅርቡ ሁሉም ነገር መልክ ይይዛል። ሸማቂው ትውልድ በዝ በዘመንና በታሪክ ፊት የጉልበትና የሞራል የበላይነቱን ዳግም ያሳያል። ከዚህ አኳያ የማራፋኑ በጎጃም ባለፉት 34 ቀናት በአዲስ መንፈስ ከተተባለ ሐሞት ቁርጥ ባለዋኔ ከወሎ ጎንደርና ሸዋ ጀግኔ ፋኑ አድርጃጅቶች ጋር በመቀናጀትና በጥቅሻ በመናበብ በታሪክ ገጽ ላይ ታሪክ እየጻፈ ይገኛል። በመሬት ላይ ከሚደረገው ትግል ጎን ለጎን የመሬቱን ትግል የሚያግዙና የሚያሳልጡ ታያሽ ስራዎችን በየዘርፉ እየከወነም ይገኛል። ከዚህ ጋር በተገናኘ የማራፋኑ በጎጃም በሚንቀሳቀስባቸው አካባቢዎች ለተጎዱ ወገኖች ለሰብአዊ እርዳታ የሚውል ሀብት የሚያሰባስብ የገቢ አሰባሳቢ ጊዜያዊ ግብረ ኃይል አቋቁሟል። በዚህ መሰረት አንደኛ ዶክተር ሰማይ ጋሹ ሰብሳቢ፣ ሁለተኛ ኢንጂነር አንተነሽ ፈራው ጻፊ፣ ሶስተኛ ጋዜጠኛና አክቲቪስት ተስፋዬ ወልደስላሴ የግብረ ኃይሉ ቃል አቀባይ ሲሆኑ አቶ ቻላቸው አለምነህ እና አቶ አሰፋ ድረስ ገንዘብ ያጆች ናቸው። ከዚህ በተጨማሪ አቶ ግርማ ከበደ፣ ወይዘሮ ጻያ ፎርክ፣ አቶ አረጋ አራጌና አቶ ንስመሃረጉ አባላት ሆነው ተወክለዋል። እነዚህ ወገኖቻችን በመላው ዓለም ለሚያደርጉት የገቢ ማሰባሰቢያ ዘመቻ መላው አማራና ሀገር ወዳድ ኢትዮጵያዊ ሙሉ ድጋፍ እንዲያደርግላቸው እየጠየቅን በየሀገሩ ክፍለ ሀገሩና ከተሞች አካባቢ የምትኖሩ በንቁ ተሳትፏችሁና ትግሉን ለየት ተቀም በማገዝ የምናቃቸው ወገኖቻችን በየአካባቢያቸው የሚደረጉ ዘመቻዎችን በኑስ ኮሚቴዎችም ይሁን በተለያየ ደረጃ በመሳተፍ
يهول كيزي هلا في نتاچون دتووتو بدرجتاچن سم ادرالالو دل امار حزب دل لايشا سيد دم ملاشوچ موت لطقور نازيوچ ابي يزميو دم اديس تولد اديس اساساسف اديس تسفا مگابيت 19 كان 2016 عام تمرت اربعنيا زمنه كاسي የመከላከያ ሰራዊት ሌተናል ኮሎኔል በኢትዮጵያ ህዝብ ላይ የተፈጸመ ያለውን በደል ለመቃወም ከሀገር መውጣታቸውን አስተወቁ። የአገዛዙ ሰራዊት የመከላከያ መረጃ ዋና መምሪያና የኤሌክትሮኒክስ ዋርፌር መምሪያ የሷፕትና የተከላላ አገልግሎት ቡድን መሪ አላፊ ተወካይ ሆነው ሲሰሩ የነበሩት ሌተናል ኮሎኔል ፍቅሩ ስጦታው አገዛዙ በኢትዮጵያ ህዝብ ላይ የተፈጸመ ያለውን በደል ለመቃወም ከሀገር መውጣታቸውን ለኤምኤስ ወሰጡት ጋር ገልጸዋል። ሌተናል ኮሎኔል ፍቅሩ ከሀገር ለመውጣታቸው ምክንያት ሲገልጹ በኢትዮጵያ ህዝብ ላይ የደረሰ ያለው ግፍና በደል መሆኑንና የዚህ መጥፎ ታሪክ ተሳታፊ ለመሆን እንዲሁም ለህዝቡ ድምጽ ለመሆን እንደሆነ ተናግረዋል። እኔ ፍቅሩ ስጦታው ባላለው ማዕረግ ሌተናል ኮሎኔል ተመድቤ ሰራበት የነበረው የመከላከያ መስሪያ ቤት በመከላከያ መረጃዋና መምሪያ የኤሌክትሮኒክስ ዋርፌር መምሪያ የሰው ሀብትና ተክላላ አገልግሎት ቡድን መሪ ሐላፊ ተወካይ ሆኜ ሰራ ቆይቻለሁ። እኔ የቆየሁበት በጣም በርከትላሉ አመታት ሀገሬን በቅንነትና በታማኝነት አገልግሎት ያለው ነገር ግን አሁን በተጨባጭ በብዙ ክፍሎች ተዘዋውሬ የሰራው ከፍተኛ መኮንን ነኝ። በመጀመሪያ ከሀገሬ ስወጣ የወጣሁበት ምክንያት ለአጭር ጊዜ ኮርስ ወይም ደግሞ ሴሚናር አይነት የሚባል ኮርስ ነው የመጣሁት። ስመጣ በመጀመሪያ ሀገሬ ለመውጣት እኔም ራሴ የተለያዩ ስራዎችን ሰርቼ እንደውም ከስራ ባልደረቦች ጋር ለጊዜው ማነታቸውን ማልገልጽል ሰዎችን ከነሱ ጋር አንዳንድ ነገር በመነጋገር ነው ልወጣ የቻልኩት። ምክንያቱም ቀጥታ ቢሆን ምናልባትም የመውጣት እድልም አልነበረኝም ነበር ማለት ነው። ከዛ እንደወጣሁ ግን ያው ውሳኔ እዛው ሀገር ውስጥ ያለው ወሰንኩት። ከወጣሁ በኋላ ግን ያው ወደዛ ሄጄ ተመልሼ ይህን ስርዓት ደግፌ ወይም ከሱ ጋር ሁኜ በህዝብና ሀገር ላይ እየደረሰ ያለውን ግፍና በደል የዚህ መጥፎ ታሪክ ተሳታፊ ላለመሆንና ለህዝቤ ደግሞ ያለኝን ድምጽ ለመሆን ስል ቀርቻለሁ። አሁን ያለሁት ጀርመን ሀገር በጀርመን ህዝብና መንግስት ትገኝ መጠይቄ ነው ያለሁት። በጣም ብዙ ጉዳዮች አሉ። ከጊዜ ወደ ጊዜ በሀገራችን ላይ እየተካሄደ ያለው እጅግ በጣም አውዳሚ የሆነ ጦርነት፣ ለምሳሌ በሰሜን አካባቢ ተከስቶ የነበረው ጦርነት ጀምሮ ከዛን ጊዜ በነበረ ጦርነት ላይ በሰዓቱ ጠላት ተብሎ በተፈረጀው መንግስት ማለት ነው ብልጽግናና መንግስት ጠላት ተብሎ በፈረጀው ህወሓት ሰራዊቶች ላይ ሲደረግ የነበረ እጅግ በጣም ዘግናኝ የሆነ ግፍ ነበር። ይሄ ደግሞ በዓለም አቀፍ ህግ መሰረትም ሊሆን ይችላል። በእኛ በሀገራችን የሚሊተሪ ህግ መሰረት በወረቀት ላይ ያለው አንድ የሆነ ተዋጊ አንተን ተቃውሞ የሚዋጋ ኃይል እጅ ከሰጠ በኋላ ትንከባከበዋለህ ይላል። ነገር ግን ሲደረግ የነበረው እጅግ በጣም አሳዛኝና ከፍተኛ የሆነ በደል ሲፈጸም አየሁ። ያን ባየሁበት ጊዜ ለምን እንደዚህ ይደረጋል ብዬ ስጠይቅ እኔ እንደገና እንዳውም የወያኔ ደጋፊ ነህ የሚል እጅግ በጣም የሚያሳዝን እኔ ለሀገሬ እየሰራሁ ባለሁበት ወቅት እጅግ በጣም የሚያሳዝን ስም ተለጠፈብኝ። በዛም የደረሰብኝ ብዙ ነገሮች አሉ። ከዛ ሲቀጥል እኔ ማንነቴ አማራ በመሆኔ ምክንያት ብቻ በአማራ ክልል ላይ እየተደረገ ያለውን ጦርነት ምክንያት በማድረግ ፐርሰናል የግል ስልኬም ተጠልፎ በኒስ እና ኢንሳ የሚባሉ ሁለት አደገኛ መስሪያ ቤቶች አሉ፣ በእነሱ ተጠልፎ የመናገር ነጻነቴ ሁሉ እስከ መከልከል፣ በክልሉ ላይ እየተካሄደ ያለው ጦርነት ተገቢ አይደለም፣ ይሄ ነገር በንግግር መፈታት አለበት፣ ትናንትና ከኛ ጋር ሲዋጉ የነበሩ ናቸው ብዬ ሀሳብ በማቅረብበት ጊዜም እኔን እንደሌላ ወይም ደግሞ እንደ መንግስት ተቃዋሚ ተደርጌ በመቆጠሬ ምናልባትም በነጻነት ስልክ ለመናገር የተቸገርኩበት ጊዜ እንደነበር በተጨባጭ መረጃው ደረሰኝ እና ይህን የመሳሰሉ ነገሮች እጅግ በጣም የሚዘገኑ ግፎች ሲደርሱብኝ ያው አሳይለም ማለት ጥገኝነት ለመጠየቅ ተገድጃለሁ። እስከዛሬ በአገዛዙ ሰራዊት በህዝብ ላይ እየፈጸመ ያለው በደል እንደነበር የሚታወቅ ሲሆን ከዚህ በፊት በትግራይ ኦሮሚያና በሌሎች ህዝቦች በደሉ ሲፈጸምና አሁን በአማራ ህዝብ ላይ ብቻ ሲፈጸም ነው ወይ ከሀገር የመውጣቱን አማራጭ ያደረጉት ተብሎ ለተጠየቁት ጥያቄ ሲመልሱ ከሀገር ወጥቼ ለመቃወም የወሰንኩት ቀደም ብዬ በሰሜን ኢትዮጵያ በነበረው ጦርነት ከተወሰኑ ጊዜያት በኋላ የነበሩ ግፎችን ካየሁ ጊዜ ጀምሮ ነበር ያሉ ሲሆን እስካሁን የቆየቱም አንዳንድ ነገሮች ምቹ ባለመሆናቸው ነው ሲሉ ምላሽ ሰጥተዋል። ይሄ ትክክል ነው። እውነት ለመናገር ይሄን ሰዎች ካሉም ትክክል ናቸው ብዬ ነው እኔም ጀጅ ማላረጋቸው የምፈልገው። በጣም መነሳት ያለበት ጥያቄ ነው። ነገር ግን እኔ ከሀገር ወጥቼ ይህን መንግስት ለመቃወም የወሰንኩት ዛሬ ሳይሆን መጀመሪያ በሰሜን ኢትዮጵያ በነበረው ጦርነት ላይ ከተወሰኑ ጊዜያት በኋላ በዛ አካባቢ ላይ ሲደረጉ የነበሩ ግፎችን ካየው ጊዜ ጀምሮ በፍጹም እዚህ መንግስት ጋር ለመቀጠል ዝግጁ አልነበርኩም። ነገር ግን በተለያየ ምክንያት በሀገራችን በነበረው ከፍተኛ የሆነ ደም አፋሳሽ ጦርነት ብዬ ነው የምገልጸው፣ ውጊያ አይደለም እንኳን አይደለም
ከሀገር መውጣት ምናልባትም ምግብ ለመብላትም ጊዜ የጠፋበት ጊዜ ስለነበረ ይሄን ድል ማግኘት አልቻልኩም ነበር። ሌላው ነገር በኦሮሚያ እየተካሄደ ያለው ግጭትም ምንም እንኳን አንዳንድ አስፈላጊ ያልሆኑ ሰብአዊ መብት ጥሰቶች የሚካሄዱበት በአብዛኛው ቦታ ቢኖርም ቢያንስ ህዝብን እንደ ህዝብ ፈርጀህ እንደ ለጠላት ነው ብለህ ፈርጀህ ከህዝብ ጋር ተዋግተህ ተገቢ ስላልሆነ ይሄንንም እኔ በጣም በከፍተኛ ሁኔታ ስቃወም የነበረ ነው። አሁን ደግሞ በሶስተኛ ደረጃ እንዳልኩ በአማራ ክልል ላይ ወይም ደግሞ ፋኖ ተብሎ በሚጠራው ቡድን ላይ አይደለም ውጊያው ያለው ህዝብ ነው እየጨረሰ ያለው በድሮን በመርፍ በታንክ እያንዳንዱ አገሪቷ አለኝ ባለችው መሳሪያ ላይ ነው መሳሪያ ነው እየተጠቀመች ህዝብ እየጨረሰች ያለችው። ስለዚህ ይህን በመቃወም ነው እኔ በዋነኛነት የወጣሁት ማለት ነው እንጂ ማንኛውም ብሔር ላይ ማንኛውም አካባቢ የሚደረጉ ኢሰብአዊ ድርጊቶችን አጥብቄ እቃወማለሁ። በዚህ ምናልባት በዚህ ሚዲያ የሚሰሙኝ የስራ ባልደረቦቼ ካሉ እኔን የሚያውቁ ካሉ በእርግጠኝነት ይመሰክራሉ ልልህ እፈልጋለሁ። በአብን የወጣው መግለጫ አይወክለንም ሲሉ የቀድሞ አመራርና የተወካዮች ምክር ቤት አባሉ ተናገሩ። የአማራ ህዝባዊ ንቅናቄ አብን ረቡዕ ምሽት ላይ በወቅታዊ ጉዳይ ሲል ያወጣው መግለጫ በፓርቲው ስም የተሰጠ የግለሰቦች ሀሳብ እንጂ የአብን አቋም አይደለም ሲሉ ስማቸውን መግለጽ ያልፈለጉ የቀድሞ ከፍተኛ አመራርና የምክር ቤት አባሉ ገለጹ። የቀድሞ ከፍተኛ አመራሩ የወጣው መግለጫ አይወክለንም ያሉበትን ምክንያት ሲያስረዱ ከዘጠኝ የስራ አስፈጻሚ አባላት ስድስቱ በሌሉበትና የምክር ቤት አባል የሆኑትና የማዕከላዊ ኮሚቴ አባላቱን ጭምር ሰብስቦ ባላወያየበት ሁኔታ በጣት የሚቆጠሩ ግለሰቦች ፍላጎትና ሀሳብን ተጠናክሮ የተሰጠ መግለጫ ነው ሲሉ ነቅፈዋል። አመራሩ አክለውም ፓርቲው ለእውነት የቆመ ቢሆን የስራ አስፈጻሚና የማዕከላዊ ኮሚቴ አባላትን ጠርቶ በማወያየት ማህበራዊ መሰረት ነው እቆምለታለሁ ለሚለው ህዝብ ለታሰሩና ለጠፉ አባላቶቹ ጭምር መግለጫ ያወጣ ነበር ሲሉ ፓርቲያቸውን ተችተዋል። ይሁን እንጂ በእነዚህ ግለሰቦች በፓርቲው ስም የወጣው መግለጫ ዳግም ግጭት ቀስቃሽ መግለጫን ጨምሮ በትግራይ በአማራና በፌዴራሉ መንግስት በኩል ጉዳዮችን በእርጋታ በመመልከት ህዝቡን ከሰብአዊና ቁሳዊ ውድመቶች መታደግ ተገቢ ነው ሲሉም የግል አቋማቸውን ገልጸዋል። በተመሳሳይ አብንን ወክለው በ2013 ዓ.ም ምርጫ በተወዳደሩበት ስፍራ አሸንፈው የፌዴራል የህዝብ እንደራሴዎች ምክር ቤት አባል የሆኑት አበባው ደሳለው በበኩላቸው የወጣው መግለጫ የስራ አስፈጻሚ አባላት ከግማሽ በላይ ያልተሟሉበትና የስራ አስፈጻሚ አባላት ተሰብስበው ያልተወያዩበት በመሆኑ መግለጫው የፓርቲ ነው ለማለት ይቸገራለሁ ሲሉ ለአሻም ቲቪ ተናግረዋል። የተወካዮች ምክር ቤት አባሉ አበባው ደሳለው እንደገለጹት የወጣው መግለጫ የአካሄድ ችግር ያለበትና መውለ ስራ አስፈጻሚ መገኘት ከነበረባቸው ከዘጠኝ አባላት ከግማሽ በላይ ያልተገኙ በመሆኑ እንደዚህ አይነት ነገር ሲኖርም ህዝቡን ማዋየት እንደሚያስፈልግም ተናግረዋል። አበባው ደሳለው አክለውም ፓርቲ የጥቂት ሰዎች አይደለም፣ ፓርቲ ማለት ህዝብን የሚወክል እንደሆነና ምክክር ያልተደረገበትና የተለያዩ አባላት ያልተወያዩበት ጉዳይ የፓርቲ አቋም ነው ለማለት በጣም ይከብዳል ብለዋል። አንደኛው አዎ የአካሄድ ችግር ነው ያለው። እንደተባለው ሙሉ የስራ አስፈጻሚ አባላት መገኘት ነበረባቸው። ከዘጠኝ አባላት እንግዲህ ሀፍ ፕላስ ዋን ነው ምልዓተ ጉባኤው የሚባለው እንደዛ አካሄዱን አልጠበቀም። ሌላው ደግሞ ህዝቡንም ማወያየት ያስፈልጋል። እንደዚህ አይነት ነገር ሲሆን እኛ የህዝብ ተመራጮች የህዝብ ወኪሎች እንደመሆናችን መጠን ህዝባችንን እንቆምለታለን የምንለውን ህዝብ ማወያየት አለብን። ችግሩ በምን ያክል መንገድ ነው፣ ችግሩ የሚፈታውስ በምን አይነት መንገድ ነው የሚለውን ሳናወያይ እንደዚህ አይነት መግለጫ ማውጣት እኔ ከባድ ነው ብዬ ነው የማስበው። ፓርቲ የጥቂት ሰዎች አይደለም፣ የሶስት አራቶች ንብረት አይደለም። ፓርቲ ማለት በጣም ህዝብን የሚወክል ነው። ስለዚህ በደንብ ኮንሳልት ያልተደረገበት የተለያዩ ስቴክሆልደሮች በደንብ ዲስከስ ያላረጉበት ጉዳይ የፓርቲ አቋም ነው ማለት በጣም ነው የሚከብደው። ከፍተኛ አመራሮቹና አባሎቹ ታስረው እንዲሁም ተሰውረው የሚገኙበት ፓርቲው ምንም አለማለቱ ሲያስገርመን፣ በስሙ የተደራጁበት የአማራ ህዝብ ሰብአዊና ቁሳዊ ውድመትን እያስተናገደ ባለበት ዝምታን መርጦ እንዴት ህዝቡን ለዳግም ጦርነት የሚያነሳሳ መግለጫ በፓርቲው ስም ያወጣሉ ሲሉ ጥያቄ አዘል ነቀፌታቸውንም ሰንዝረዋል። በርካታ የስራ አስፈጻሚ አባላት እና አቶ ክርስቲያን ታደለን ጨምሮ የምክር ቤት አባላት ታስረውብናል። ዶክተር ደሳለኝ በቅርቡ ነው የተፈታው። እንዳለ የማይታወቀው የክልል ምክር ቤት አባል እና የፌዴሬሽን ምክር ቤት አባል የሆነ አቶ ሀብታሙ በላይነህም አለ። ስለዚህ እነዚህ ሁሉ ጥሰቶች በተለያዩ በአማራነታቸው ብቻ የሚገረፉ የሚታሰሩ ዜጎች በርካታ ናቸው። እንዳልኩት ቅድምም አማራ ክልል ላይ ያለው ሰብአዊ መብት ጥሰቱ፣ የኢኮኖሚ ውድመቱ ምኑ በጣም ብዙ ነው። በዛ ላይ መግለጫ ማውጣት ነበረበት ነው እንደ ፓርቲ አለ
وي بارتيو يتبال ما يتبال يعني أنه منونا اتشال نو يتبال يعني أنه على الرباج لنسوان زيغو تشي موسالو ومن البساعة ودتركي زيغو تشاي هيدوم نسانا تا هيدوم تينا بتما اللهوني تا يتقرن يار الله مداني تترسل تام غسترن يار رجال يلقب تبتا الله يوفلو شكر يال للي لا تورن سلام دم هزبات من دار رجو يسلام وي تقلو لي من يحكل ترات تدرقوال سكامي ترشاو ترات تدرقوال من يحكل ركات تهيدوال بفزو ما يوكلنم عندك أنم تترتن ويتوايينم ሁኔታ ያለው አብነን ወክለን እንደገባን የሶካይስ ምክር ቤት አባላት እና አማራን እንደሚወክል ዜጋ ተጠርተን ኮንሳልት መደረግ ነበርብን። ለዚህ ጉዳይ በጣም ትልቅ ጉዳይ ነው። ይሄ ቀላል ነገር አይደለም። ለፍጹም አላወያየን። ጦርነትስ አሁንም ጦርነት ብቻ ነው ወይ አማራጩ መንገድ የሚለው ነው። ከዚህ በፊት በሰሜኑ ጦርነት የተካሄደው ይታወቃል። በ300 ቢሊዮን ብር በላይ ኪሳራ እንዳደረሰ በንብረት ላይ ነው በአማራ ክልል ብቻ የተጠናው ጥናት። ሌሎቹ የሰብአዊ መብት ጥሰቶች የሚታወቁ ናቸው። ድመቶች ነው ያስከተሉት በአማራ ክልልም በትግራይ ክልልም በአፋርም በኩል ማለት ነው። እና እንደዚህ አይነት ትልቅ ጠባሳ ጥሎ ያለፈ ጦርነት ነው የበፊቱ ጦርነት። እንደገና ያንን ለመርገም ነው ወይ አሁን እናስበው። እንደገና በአሁኑ ሰዓት አማራ ክልል ያለውን ነገር ይታወቃል። መልክቱን በሁለቱ ነው። በዚህ በፌደራል መንግስትም በአማራ ክልል መንግስትም በትግራይ መንግስትም መካከል ያለው ረገብ ማለት አለባቸው። ህዝቡን ማሰብ አለባቸው። ይህን ሁሉ ማዓት አስተናግዶ ህዝቡ እንደገና ወደ ሌላ ማዓት ማስገባት መሞከር የለብንም። ለዕለቱ ከአማራ ሚዲያ ማዕከል ያዝናቸው ዜናዎች እስካሁን ነበሩ። ከዜናዎቹ ጋር ብርሃን ንጉሴ ነበርኩኝ። መልካም ቀን።